ሰላም ጤና ይስጥልን ክብራትና ክብራን ተመልካቾቻችን፣ ለነሐሴ 16 ቀን 2014 ዓ.ም ተመረተ ያዘጋጀነው እለታዊ የኤምቲቪ ዜና እነሆ ጀምሯል። በቅድሚያም አበይት ዜናዎችን ላስተዋውቃችሁ። ከምዕራብ ወለጋና ከተለያዩ የኦሮሚያ አካባቢዎች የተፈናቀሉና በደብረ ብርሃን ከተማ መጠለያ ጣቢያ የሚገኙ ተፈናቃዮች የምግብ መመረዝ እንዳጋጠማቸው ተሰማ። ምክንያቱ ገና በመጣራት ላይ እንደሆነም ታውቋል። ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትነት የሚወዳደሩት አቶ መላኩ ፈንታ ምርጫው ፍትሐዊ ካልሆነ አጋልጣለሁ ሲሉ ተናገሩ። አዲስ አበባ ዩኒቨርሲቲ በሰራተኞች ላይ ከፍተኛ በደል እየፈጸመ መሆኑን የተቋሙ ሰራተኞች አጋለጡ። የ52 ሚዲያዎች የስራ ፈቃድ ሊሰረዝ መሆኑ ተሰማ። የሚሉትና ሌሎች ሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም በከፍተኛ ህመም ላይ የሚገኙት የአቶ ስንታየሁ ቸኮል ቀጠሮ ለተጨማሪ 7 ቀን መራዘሙ ተገለጸ። ዛሬ ነሐሴ 16 ቀን 2014 ዓ.ም የአራዳ ምድብ ችሎት የመጀመሪያ ደረጃ ፍርድ ቤት ቀርበው የነበሩት አቶ ስንታየሁ ቸኮል ለነሐሴ 23 ቀን 2014 ዓ.ም ተቀጥረዋል ሲል ባልደራስ በድረ ገጹ አስነብቧል። በመጀመሪያ በባህር ዳር ከተማ፣ በመቀጠል በፌዴራል ፖሊስ አዲስ አበባ ሜክሲኮ በሚገኘው የፌዴራል ፖሊስ ምርመራ ታስረው እንደነበር ይታወቃል። በሁለቱም እስሮች የ30 ሺህ ብር ዋስና የ100 ሺህ ብር ዋስ ተፈቅዶላቸው የከፈሉ ቢሆንም አሁንም ለሶስተኛ ጊዜ ሳይለቀቁ በሌላ እስር ቤት በአዲስ አበባ ፖሊስ በቁጥጥር ስር ይገኛሉ። ከእስሩ በተጨማሪ አቶ ስንታየሁ ቸኮል በኩላሊት ህመምና በደም ግፊት ተይዘው እየተሰቃዩ መሆኑም ተገልጿል። በፌዴራል ፖሊስ ወንጀል ምርመራ ስር በነበሩበት ጊዜ በፖሊስ ሆስፒታል የነበራቸው ሕክምና ክትትልም በአሁኑ ሰዓት ተቋርጦባቸዋል። በአሁኑ ሰዓት አራዳ ጊዮርጊስ በሚገኘው ሶስተኛ ፖሊስ ጣቢያ ታስረው እንደሚገኙም መረጃዎች ይጠቁማሉ። በደብረ ብርሃን ከተማ ወይንሸት ካምፕ ለ300 ተፈናቃዮች በተደረገ የምገባ ፕሮግራም 117 ሰዎች መታመማቸው ተገለጸ። በደብረ ብርሃን ከተማ ወይንሸት ካምፕ ለሚገኙ ተፈናቃይ በተደረገ የምገባ ፕሮግራም ነው ችግሩ የተከሰተው። የደብረ ብርሃን ከተማ ጤና መምሪያ ኃላፊ አቶ በቀለ ገብሬ ነሐሴ 15 ቀን 2014 ዓ.ም በወይንሸት መጠለያ ካምፕ ውስጥ የሚገኙ ተፈናቃዮች ውስጥ ለ300 ተፈናቃይ የማዕድ ማጋራት ፕሮግራም መካሄዱን ገልጸው ከተመገቡት ውስጥ 117ቱ በከፍተኛ ሁኔታ መታመማቸውን አስረድተዋል። ችግሩ እንደተከሰተ የከተማ አመራሮች፣ የጸጥታ መዋቅር አካላትና የጤና ባለሙያዎች ባደረጉት ርብርብ የታመሙትን ወገኖች በፍጥነት ደብረ ብርሃን ሪፈራል ሆስፒታል በማስገባት ሕክምና እንዲያገኙ መደረጉም ታውቋል። በዚህም ታመው ከነበሩት ውስጥ 116 ወደ መጠለያ ጣቢያቸው መመለሳቸው ታውቋል። አንድ ሰው ግን አሁንም ሕክምናውን እየተከታተለ እንደሚገኝ ለማወቅ ተችሏል። ከምግብ ጋር ተያይዞ ለተፈጠረ ችግር መንስኤ ምን እንደሆነ ለማወቅ ለደብረ ብርሃን ሪፈራል ሆስፒታል ናሙና ተሰጥቶ በምርመራ ላይ እንደሚገኝም አስረድተዋል። የናሙና ምርመራ ውጤቱ እንደደረሰም ለህዝብ ይፋ እንደሚደረግም ተገልጿል። የችግሩ መንስኤ ውጤት እንደደረሰ ትክክለኛ መረጃ ይፋ እስከሚደረግ ድረስ ህብረተሰቡ በትዕግስት እንዲጠባበቅ የጤና መምሪያ ኃላፊ ማሳሰባቸውን የከተማ አስተዳደሩ በማህበራዊ ትስስር ገጹ ላይ አስፍሯል። የአዲስ አበባ ዩኒቨርሲቲ ሰራተኞች ተቋሙ ከፍተኛ በደል እያደረሰብን ነው ሲሉ ቅሬታቸውን ገለጹ። ለደህንነታቸው ሲባል ስማቸው አይጠቀስ ያሉት ሰራተኞች የኑሮ ውድነቱን ያላገናዘበ ዝቅተኛ የስራ ክፍያን ጨምሮ የሰራተኞችን የተለያዩ ቅሬታዎች ለመፍታት ሙከራ አያደርግም ሲሉ ገልጸዋል። ከ4000 በታች የሚከፈላቸው ሰራተኞችን እንደሚያሳውቅ በሲቪል ሰርቪስ ቢጠየቅም ከ4000 በታች የሚከፈለው ሰራተኛ የለም በማለት መልሷል ዩኒቨርሲቲው። ይሁን እንጂ ከ1100 ጀምሮ እስከ 4000 ብር ዝቅተኛ ወርሃዊ ደሞዝ የሚከፈላቸው በርካታ ሰራተኞች አሉ ነው የተባለው። ይህንንም ገጽታውን ላለማበላሸት ሳያደርገው እንዳልቀረ ጠቁመዋል ሰራተኞቹ። የሰው ኃይል ያልተመደበባቸው በርካታ ክፍት የስራ መደቦች እንዳሉ ገልጸውም የሰራተኞችን የስራ አቅምና ኑሮውን ሁኔታ አስጠንስቶ ሊያስተካክል አልቻልም የሚል ቅሬታ አቅርበዋል። እንዲሁም ከአምስት ዓመት በፊት ለዩኒቨርሲቲ ማህበረሰብ መኖሪያ ቤት ለመስራት አዲስ አበባ ውስጥ 3 ሰፋፊ ቦታዎችን የተረከበ ቢሆንም ግንባታውን እስካሁን ካለመጀመሩም በላይ ምን ሁኔታ ላይ እንዳለ እንኳን ማሳወቅ አይፈልግም ሲሉ ሰራተኞቹ ክሳቸውን አቅርበዋል። ይህ የሰራተኞች የቤት ችግር ይፈታ የተባለ ፕሮጀክት በቀድሞው የዩኒቨርሲቲ ፕሬዝዳንት ዶክተር አድማሱ ጸጋዬ አስተዳደር ወቅት
ባለ 300 ገጽ ጥናት ተደርጎ ወደ ተግባር እንዲገባ የተገለጸ ቢሆንም አሁን ያለው አስተዳደር ግን ኮሚቴውን ማፍርሶ ሰራተኛውን በኮንዶሚኒየም ደረጃ የሚል ምላሽ እየሰጠ እንደሆነ ተናግረዋል። ስለሆነም ዩኒቨርሲቲው በአፋጣኝ መፍትሄ ሊሰጥ ይገባል ሲሉ ጠይቀዋል። ይህ በእንዲህ እንዳለ የግቢው ሰራተኞች አቅምና መጠን ያላገነዘበ ሁለት የሰራተኞች መመገቢያ ካፌ ብቻ መኖሩን ጠቅሰው ካሉትም በ45 ብር መመገብ አቅቷቸው ከዩኒቨርሲቲው አቅራቢያ ከሚገኘው የመንግስት ግዥና ንብረት ባለስልጣን የሰራተኞች ካፌ ሄደው ምሳ የሚመገቡ ሰራተኞች መኖራቸውን ገልጸዋል። ሌሎች ተቋማት ለሰራተኞቻቸው ከዚህ በእጥፍ ባነሰ ዋጋ እንደሚያቀርቡም የአዲስ አበባ ዩኒቨርሲቲ ሰራተኞች ቅሬታቸውን አቅርበዋል። በግድቡ ሳቢያ የሚመጣውን ተጽዕኖ ለመግታት የውስጥ አንድነት ማጠናከር ያስፈልጋል ሲሉ አምባሳደር ዲና ሙፍቲ በውጭ ጉዳይ ሚኒስትሩ የፐብሊክ ዲፕሎማሲ ዳይሬክተር ጀነራል ተናገሩ። ከታላቁ ህዳሴ ግድብ ጋር ተያይዞ መልኩን በመቀያየር የሚመጣውን የውጭ ተጽዕኖ ለመግታት የውስጥ አንድነትን ማጠናከር ወሳኝ ጉዳይ መሆኑን በውጭ ጉዳይ ሚኒስትሩ የፐብሊክ ዲፕሎማሲ ዋና ዳይሬክተር አምባሳደር ዲና ሙፍቲ ናቸው ተናገሩት። ሀብታሙ መሐመድ ዝርዝር ይዞበታል። ከታላቁ ህዳሴ ግድብ ጋር ተያይዞ መልኩን በመቀያየር የሚመጣውን የውጭ ተጽዕኖ ለመክታት የውስጥ አንድነትን ማጠናከር ወሳኝ ጉዳይ መሆኑን በውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዋና ዳይሬክተር አምባሳደር ዲና ሙፍቲ አመለከቱ። አምባሳደር ዲና በሰጡት አስተያየት ኢትዮጵያ በአባይ ወንዝ ላይ የያዘችውን የጋራ ትብብር ያልተዋጠላቸው ግብጽና ሱዳን በኢትዮጵያ ላይ ብርቱ ጫና ለማሳረፍ ያልፈነቀሉት ድንጋይ አልነበረም። ዳሩ ግን ኢትዮጵያውያን በየፊናቸው ባደረጉት ለአስጨራሽ ተጋድሎ ከብዙ ጣውረድና ፈታኝ ሁኔታ በኋላ ሶስተኛው ዙር የውሃ ሙሌት መከናወኑ ትልቅ ድልና አንገትን ቀና የሚያስደርግ ክስተት ነው ብለዋል። ኢትዮጵያ ግድቡ የትብብር እንጂ የንትርክ ምንጭ እንዳይሆን ብዙ ጥረት እያደረገች መሆኑን የገለጹት አምባሳደሩ በተቃራኒ ወገን ግን ምንም እንኳን ግድቡን ማስቆም ባይችሉም ኢትዮጵያ ላይ የተለያዩ ጫናዎችን ከማድረግ ወደኋላ እንደማይሉ ብዙ ማሳያዎች መኖራቸውን አስገንዝበዋል። ኢትዮጵያ ወንዙን በማልማት ህዝቦቿን ከጨለማ ለማላቀቅ የምታደርገው እንቅስቃሴ በተለይም ግብጽ እንደ ጉዳት በመቁጠር ዓለም አቀፉን ማህበረሰብ እያደናገረች እንደምትገኝ የጠቀሱት ዳይሬክተሩ ለወንዙ 86 በመቶ የውሃ ድርሻ የምታበረክተው ኢትዮጵያ ግን እያደረገች ያለችው ጥረት የታችኛው የአባይ ተፋሰስ ሀገሮች በጎርፍ እንዳይጎዱ ከማድረጉም በላይ በኤሌክትሪክ አቅርቦት የጋራ ተጠቃሚነትን እንደሚያረጋግጥ ስትገልጽ መቆየቷን አስታውሰዋል። የነበሩ ጫጫታዎችና መደናገሮች በተለይም ከሶስተኛ ዙር የውሃ ሙሌት በኋላ መቀነሱ በአንድ በኩል በሁሉም ተቃዋሚ ኃይሎች ዘንድ የግድቡ ስራ ወደኋላ እንደማይቀለበስ ከማመን የተነሳ ቢመስልም፣ በሌላ በኩል ደግሞ የግብፅ ዋና አጋሮች ጭምር በዓለም አቀፍ ጉዳዮች እንደ ዩክሬንና ታይዋን ያሉ አንገብጋቢ አጀንዳዎች በመጠመዳቸው ምክንያት መሆኑን የተናገሩት አምባሳደር ዲና ይህ ማለት ግን በጉዳዩ ላይ ተስማምተዋል ማለት እንዳልሆነና ነገ ግድቡ ተመልሶ አጀንዳ መሆኑ አይቀሪ መሆኑን በሁሉም ዘንድ ትንፋሽ በመሰብሰብ መዘጋጀት እንደሚያስፈልግ አበክረዋል። በአንድም ይሁን በሌላ በውስጥም ይሁን በውጭ ኃይሎች በኢትዮጵያ ላይ የሚሰነዘረው ጥቃት ሲጠቃለል ከህዳሴ ግድብ ግንባታና ከሀገሪቱ እድገት ጋር የሚያያዝ መሆኑን የገለጹት አምባሳደሩ ወደ እድገት የሚደረግ ጉዞ ሁሌም ፈታኝና አድካሚ በመሆኑ ከሁሉም በላይ የውጭውን ጫና ለመቀነስ የውስጥ አንድነትን ማጠናከር ወሳኝ መሆኑን መክረዋል። እንደ አምባሳደሩ ማብራሪያ ግብጽ በቀና ከተገነዘበች ግድቡ በተመጣጣኝ ዋጋ የኤሌክትሪክ ኃይል አቅርቦት እንድታገኝ ያስችላታል። በየዓመቱ የታችኛው የአባይ ተፋሰስ የራስ ምታት የሆነውን የጎርፍ አደጋም ለመከላከል የግድቡ ፋይዳ የጎላ ነው። የቀጠናው ሀገሮችን በማህበራዊና ኢኮኖሚያዊ ጉዳዮች ለማስተሳሰርም ትልቅ አቅም አለው። ስለዚህ ለግብጽም ሆነ ለሱዳን የሚያዋጣው የጋራ ተጠቃሚነት መርህን መከተል ብቻ ነው። በአንጻሩ ኢትዮጵያ የሚሰነዘርባትን ኢፍትሐዊ ትንኮሳ ለመግታት በዲፕሎማሲ፣ በወታደራዊ አቅምና በውስጥ አንድነት ራሷን ማጠናከር ይኖርባታል ብለዋል። ሩሲያ በፌዴራል መንግስትና በህወሓት መካከል ያለው ድርድር ላይ የአፍሪካ ህብረትን አቋም እንደምትደግፍ አስታወቀች። ሩሲያ የኢትዮጵያ ፌዴራል መንግስት በትግራይ ክልል ያለውን ሁኔታ በሰላማዊ መንገድ ለመፍታት የወሰደችው እርምጃዎችንም በአዎንታዊ መንገድ እንደምትቀበል ነው የገለጸችው። በሩሲያ ውጭ ጉዳይ ሚኒስትር የመረጃና ፕሬስ ምክትል ጉዳዮች ዳይሬክተር ኢቫን ኒቾቭ በኢትዮጵያ ፌዴራል መንግስትና ህወሓት ዙሪያ ስለሚደረገው ድርድር መግለጫ ሰጥተዋል። በመግለጫቸውም የሰሜን ኢትዮጵያ ጦርነት ለመፍታት በአፍሪካ ህብረት በኩል እየተካሄደበት ያለው ጥረት ሩሲያ እንደምትደግፍ መናገራቸውን በአዲስ አበባ የሚገኘው የሩሲያ ኤምባሲ ነው ያስታወቀው።
ሩሲያ የፌደራል መንግስት በትግራይ ክልል የተከሰተውን ጦርነት በሰላም ለመቋጨት እያደረገ ያለውን ጥረት በአውንታዊ እንደምትቀበለው አስታውቃለች። የፌደራል መንግስት የተናጠል ተኩስ አቁም አወጁ፣ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ማንሳቱ፣ አገራዊ ምክክር ኮሚሽን ለመጀመር በሂደት ላይ መሆኑና ሌሎች የሰላም አማራጮች የተከተሉ መሆኑ ግጭቱን ለማስቆም ጥሩ እርምጃ መሆኑን በመግለጫው ተመላክቷል። ይህ በእንዲህ እንዳለ የዓለም ሰብአዊነት ቀን አስመልክተው የፕሬዚዳንት ባይደን መግለጫ በሰሜኑ ኢትዮጵያ ግጭት አስመልክቶ ትግራይን ክልልን ብቻ መጠቀሱ ተገቢነት የጎደለው ነው ሲሉ በአሜሪካ የውጭ ጉዳይ ሚኒስትሩ የቀድሞ የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር ቲቦር ናዥ ተናግረዋል። መግለጫው በሰሜኑ ኢትዮጵያ በነበረው ግጭት የደረሰውን ጉዳት አስመልክቶ ትግራይን ብቻ የጠቀሰ መሆኑን አሳዛኝ ነው ብለዋል ቲቦር ናዥ። ከትግራይ ውጭ በሌሎች አካባቢዎች የደረሰውን ሰቆቃ የረሳ መግለጫ መሆኑንም በአጽንኦት ተችተዋል። በኢትዮጵያ ለዜጎች ነጻ የሕክምና አገልግሎት መስጠት የሚያስችል ስራ በዘውዲቱ ሆስፒታል ተጀምሯል። በዜግነት አገልግሎት ነጻ የጤና ምርመራ እና የሕክምና አገልግሎት መስጠት የሚያስችል ስራ በጎነት ለጤናችን በሚል መሪ ቃል በዘውዲቱ መታሰቢያ ሆስፒታል መሰጠት ተጀምሯል። በማስጀመሪያ መርሃ ግብሩ ላይ የተገኙት የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮናስ ጫላ እድሜያቸው ከ50 ዓመት በላይ ለሆኑ ከሁሉም ክፍለ ከተሞች ለተውጣጡ አቅመ ደካማ ለአንድ ሳምንት የሚቆይ ነጻ የህክምና አገልግሎት እንደሚሰጥ አስታውቀዋል። በከተማዋ በሚከናወኑ የዜግነት አገልግሎት 17,000 አቅመ ደካሞች የተለያዩ የህክምና አገልግሎት እንደሚያገኙ መታቀዱም ተገልጿል። የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ በዜግነት አገልግሎት በሁሉም የሀገሪቱ ክፍሎች ለ100,000 አቅመ ደካሞች የነጻ ህክምና አገልግሎት ለመስጠት ታቅዶ እየተሰራ መሆኑንም አስታውቀዋል። ፍትሃዊ ከሆነ መሸነፌን እቀበላለሁ፣ ካልሆነ ግን አጋልጣለሁ ሲሉ አቶ መላኩ ፈንታ ተናገሩ። ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትነት እጩ የሆኑት አቶ መላኩ ፈንታ በርካታ መገናኛ ብዙሃን በተገኙበት የምረጡኝ ቅስቀሳ አካል የሆነ ጋዜጣዊ መግለጫ በዛሬው ዕለት ሰጥተዋል። የራሳቸውን የትምህርት ዝግጅትና ተቋሙ የመምራት ብቃት በማስተዋወቅ ለእግር ኳሱ ተቋማዊ ለውጥ በመስራት ዓለም አቀፍ ተሰሚነት ከፍ ያለ እግር ኳስ ፌዴሬሽን መገንባት እንደሚፈልጉ እጩ ተወዳዳሪው ፍላጎታቸውን አሳውቀዋል። ስለ ስፖርቱ እውቀታቸው፣ የመምራት ልምድ፣ የፖለቲካ ጉዳይ የታሰሩበት የቀደመው ጉዳይ ጨምሮ በርካታ ጥያቄዎችን የመለሱት አቶ መላኩ በጠቅላላ ጉባኤ የቦታ ለውጥ ጉዳይ አቋማቸውን ተጠይቀዋል። የቦታ ጉዳይ ሳይሆን በጠቅላላ ጉባኤ የተወሰነ ቦታን ለመቀየር የተሄደበት ርቀት ተቀባይነት የለውም፣ ግን የፈለገው ቦታ ቢሆን የኢትዮጵያ ቦታ እስከሆነ ድረስ እወዳደራለሁ ሲሉ ምላሻቸውን ሰጥተዋል። ፍትሐዊ ምርጫ እንጠብቃለን፣ እንደምመረጥ አምናለሁ። እንደሚወራው በገንዘብ ምረጡኝ ድምፅ ለመቀየር እንደሚሰራ መረጃ ሰብስበናል። ፍትሐዊ ከሆነ እንቀበላለን፣ ውጤቱ ካልሆነ ግን አጋልጣለሁ ሲሉ ተናግረዋል። በቀጣይ ቀሪ ሁለት እጩ ፕሬዝዳንቶች ራሳቸውን እንደሚያስተዋውቁም ይጠበቃል። የኢትዮጵያ ቀይ መስቀል ማህበር የሚል ስምና አርማ የያዙ አምቡላንሶች በነፃነት በሚንቀሳቀሱበት ወቅት ሁሉም ህብረተሰብ ጥበቃና ሰብአዊነት ትብብር እንዲያደርግላቸው የኢትዮጵያ ቀይ መስቀል ማህበር ጠይቋል። ዓለም አቀፍ የቀይ መስቀል ኮሚቴ፣ የኒዘርላንድ እና የኦስትሪያ ቀይ መስቀል ማህበራት ግምታቸው ወደ 70 ሚሊዮን ብር የሚጠጋ አምቡላንሶችን፣ ተሽከርካሪዎችን እና ጄኔሬተሮችን ለኢትዮጵያ ቀይ መስቀል ማህበር ድጋፍ አድርጓል። እህት ማህበራቱ ድጋፍ ያደረጉት የውስጥ ይዘታቸው የተሻሻሉና 20 አምቡላንሶችን፣ 19 ቀላል ተሽከርካሪዎችን እና 25 ጄኔሬተሮች ሲሆን የርክክብ ስነ ስርዓቱም በማህበሩ ዋና ጽህፈት ቤት ተካሂዷል። የኢትዮጵያ ቀይ መስቀል ማህበር ዋና ኃላፊ አቶ ጌታቸው ተአ ድጋፉ ሰብአዊ አገልግሎቶችን ተደራሽ ለማድረግ ያግዛል ብለዋል። የማህበሩ አርማ ከለላ በማድረግ ህገወጥ ተግባራትን የሚፈጽሙ አካላት መኖራቸውን የጠቀሱት ዋና ጸሐፊው ህብረተሰቡ የኢትዮጵያ ቀይ መስቀል ማህበር የሚል ስምና አርማ የያዙ አምቡላንሶች በነፃነት በሚንቀሳቀሱበት ወቅት ጥበቃና የሰብአዊ ትብብር እንዲያደርግላቸው በአጽንኦት ጠይቀዋል። በዚህ ህገወጥ ተግባር ላይ የተሰማሩ አካላትም ከድርጊታቸው እንዲቆጠቡ አሳስበዋል። የኢትዮጵያ ቀይ መስቀል ማህበር በ256 ጣቢያዎችና በ400 ተሽከርካሪዎች ለ400 ሺህ ተገልጋዮች የአምቡላንስ አገልግሎት በመስጠት ላይ እንደሚገኝ የተገኘው መረጃ ያመላክታል።
በጋምቤላ ክልል በአራት ወረዳዎች በደረሰ የጎርፍ አደጋ ከ4000 በላይ አባወራዎችና አማወራዎች ከመኖሪያ ቀያቸው መፈናቀላቸው የክልሉ አደጋ ስጋትና ስራ አመራር ኮሚሽን አስታውቋል። ይህ በእንዲህ እንዳለ በወልዲያ ከተማም ከባድ የጎርፍ አደጋ መድረሱ ታውቋል። በጋምቤላ የክልሉ አደጋ ስጋት ስራ አመራር አገልግሎት ኃላፊ አቶ ጋትቤል ሙን እንዳሉት በአገሪቱ ደጋማ አካባቢ በጣለው ከፍተኛ ዝናብ ምክንያት በላሬ፣ በመኮይ፣ በዋንቱዋና በኢንታ ግልዩ ወረዳ በሚገኙ ቀበሌዎች ላይ የጎርፍ መጥለቅለቅ ማስከተሉን ተናግረዋል። የጎርፍ መጥለቅለቅ ከደረሰባቸው አራት ወረዳዎች ውስጥ 4139 አባወራና ማወራ ከመኖሪያ ቀያቸው መፈናቀላቸውን ጠቅሰው ተፈናቃዮቹን ለጊዜው ደረቃማ በሆኑ አካባቢዎች እንዲሰፍሩ መደረጉን ገልጸዋል። የደረሰው ጉዳትም በኢታንግ ልዩ ወረዳ 2040 ባራ ማራ፣ በላሬ ወረዳ 1000፣ በዋቷ ወረዳ 619፣ በመኮይ 480 ባራና ማራ መፈናቀላቸውን ጠቅሰው በጅካ ወረዳም ከፍተኛ ጉዳት መድረሱን ገልጸዋል። አቶ ጋትቤል አያይዘውም የጎርፍ አደጋ በቤት ውስጥ ያሉ ቁሳቁሶች እንዲሁም በቁም እንስሳት ላይ ጉዳት ማድረሱንም ገልጸዋል። በተያያዘም በወልዲያ ከተማ ነሐሴ 14ና 15 ሌሊት ሲጥል ባደረው ዝናብ በተከሰተ የጎርፍ አደጋ ቤት ንብረታቸውን ጎርፍ አውድሞባቸው ለችግር የተጋለጡ ወገኖቻችን ቁጥር ከትናንት ነሐሴ 15 ቀን 2014 ጀምሮ እየተሰበሰበ ባለው የመረጃ እስካሁን ድረስ 450 ቤተሰቦች ለጉዳት መጋለጣቸው ለማወቅ ተችሏል። ራይላ ኦዲንጋ በቅርቡ የተካሄደውን ፕሬዝዳንታዊ ምርጫ ውጤት በመቃወም ለሀገሪቱ ጠቅላይ ፍርድ ቤት አቤቱታ አቀረቡ። የቀድሞው ጠቅላይ ሚኒስትር ከሁለት ሳምንት በፊት ተካሂዶ የነበረው ምርጫ በጠባቡ የውጤት ልዩነት በወቅቱ ምክትል ፕሬዝዳንት ዊሊያም ሩቶ መሸነፋቸው ታውጆ ነበር። ይሁን እንጂ ተቃዋሚ ፖለቲከኛውና በወቅቱ ፕሬዝዳንት ኡሁሩ ኬንያታ የሚደግፉ ራይላ ኦዲንጋ የምርጫ ውጤቱ ውድቅና ተቀባይነት የሌለው ነው ካሉ በኋላ ጉዳዩን ወደ ፍርድ ቤት እንደሚወስዱት ገልጸው ነበር። የራይላ ኦዲንጋ ጥምር ፓርቲ የሆነው አሚዚዮ የህግ ቡድን የኬንያ ፕሬዝዳንታዊ ምርጫ ውጤት ውድቅ ለማድረግ ለፍርድ ቤት አቤቱታውን ማቅረቡን አስታውቋል። የአገሪቱ ህግ መሰረት የምርጫ ውጤቱ ከታወቀ በኋላ ባሉት 7 ቀናት ተቃውሞ ያለው አካል ለጠቅላይ ፍርድ ቤት አቤቱታውን ማሰማት አለበት። በዚህም መሰረት ነው ኦዲንጋ ውጤቱን አልቀበለውም ያሉትን ምርጫ በተመለከተ በታዋቂ የህግ ባለሙያዎች አማካኝነት አቤቱታውን ያቀረቡት። አቤቱታውን በሂደት የሚታይ እንደሚሆን ለማወቅ ተችሏል። በመጨረሻም ናይጄሪያ የ52 ሚዲያዎችን ፍቃድ ልትሰርዝ መሆኑ ተሰምቷል። የናይጄሪያ ብሮድካስት ባለስልጣን የ52 ዜና ማሰራጫ ጣቢያዎችን ፍቃድ ሊሰርዝ መሆኑን አርብ ዕለት ነው ያስታወቀው። ባለስልጣኑ ፍቃዱን የሚሰርዘው የሚጠበቅባቸውን ክፍያ ባለመፈጸማቸው ነው ቢልም የሀገሪቱ ጋዜጠኞች ማህበር ግን ያለማገናዘብ የተወሰደ እርምጃ ነው ሲል ውሳኔውን አጣጥሎታል። ውሳኔውን ይፋ ያደረገው የናይጄሪያ ብሔራዊ ብሮድካስት ኮሚሽን የሚዲያ ተቋማት በአጠቃላይ 6.2 የአሜሪካ ዶላር ዕዳ እንዳለባቸውና ክፍያቸውን የመፈጸም ጊዜ እንደተሰጣቸው ገልጾ ክፍያውን በተሰጠው ጊዜ የማይፈጽሙ በ24 ሰዓት ውስጥ ለመጨረሻ ጊዜ እንደሚዘጉ ገልጿል። ክብራትና ክብራን ተመልካቾቻችን የኤምቲቪ ዕለታዊ ዜና የሰማችሁት ይመስላል። በነገው ዕለት ዳግም እንገናኛለን። ጤና ይስጥልን።